ነጂሬ አውሮፕላን አብራሪ ነው። አዳዶት ይባላል። ገና በልጅነቱ ፍላጎቱና ምኞቱን ሲገልጽ አውሮፕላን አብራሪ የሚለው ቀድሞ የሚያነሳው ህልሙ ቢሆንም ከፍ እያለ ሲመጣ የኢትዮጵያ አየር መንገድ ገናናነት ቀልቡን ሊስበው ችሏል። ወደ ሙያው ከተቀላቀለ በኋላ በኢትዮጵያ አየር መንገድ በዋና አብራሪነት ስራ ከጀመረ አንስቶ ህልሜ እውን የሆነበት ተቋም ነው የኢትዮጵያ አየር መንገድ ይላል። በጣም ደስተኛ ነኝ። ገና በልጅነት የምመኘውን ብቻ ሳይሆን ከፍ ካልኩ በኋላ ከወደድኩት በኢትዮጵያ አየር መንገድ ውስጥ በመስራቴ እድለኛ እንደሆንኩ ይሰማኛል። ህልሜን እንድኖረው አድርጎኛል። እዚህ እንድደርስ ለረዳኝ ለፈጣሪና ከትምህርት ቤቴ ጀምሮ በዙሪያ ለነበሩ ምስጋና አቀርባለሁ። አሁን ድሪም ላይነር ቦይንግ 787 አውሮፕላን ነው የማበረው። ስራዬን ወድጄው ነው የምሰራው። የቦይንግ 787 አውሮፕላን ረዳት አብራሪ ከሆነ አንድ ዓመት የሆነው ካሊድ አብዱልቃድርም ሁሌም ለሚመጡ ተልእኮዎች ዝግጁ መሆናችን የሚመጡ አዳዲስ በረራዎችን በስኬት እንድንጓዝ አድርጎናል ይላል። ፕሮሲጀሮች አሉን። ያንም ፕሮሲጀሮች እየተከተልን ከኤቲሲዎች ጋር ኮንታክት እያደረግን ያንም ፕሮሲጀር እስከተከተልን ድረስ አዲስ ቻሌንጅ ሆኖ አይመጣብህም። በተከታታይ ዓመታት ምርጡ አየር መንገድ በሚል በአፍሪካና በዓለም እውቅናን አግኝቷል። የአፍሪካ አቪዬሽን ዘርፍ ምልክት የሆነው የኢትዮጵያ አየር መንገድ ግዙፍና ውድ የተባሉ አውሮፕላኖች ባለቤት ነው። ከ138 በላይ አውሮፕላኖች ያሉት አየር መንገዱ በየዓመቱ የመንገደኞቹ ቁጥር እየጨመረ መጥቶ ባለፈው ዓመት ብቻ ወደ 13.5 ሚሊዮን የሚጠጋ መንገደኞችን ማጓጓዝ ችሏል። ይህ ሂደትም አየር መንገዱን ስኬታማ ካስባሉት ውስጥ ተጠቃሽ ሆኗል። ማንም ሰው የሚያያቸው በጎና መልካም የሆኑ ለኢትዮጵያ አየር መንገድ ላይ የሚገለጹ ለኢትዮጵያ አየር መንገድ ሰክሰስ ምክንያታዊ የሆኑ ጥቂት ነገሮች አሉ። የኢትዮጵያ አየር መንገድ የሚመራው በኢትዮጵያውያን ነው። የማኔጅመንት አባሉ ከፍተኛና ረጅም እድሜ ያለው በውስጡ የሰለጠነ ያደገ የአየር አገልግሎት ስርዓትን የሚያውቅ በተለያየ ጊዜ በእውቀት እንዲበለጽግ ትሬን የሚደረግ የማኔጅመንት አባል አለ። ተጨማሪ አዳዲስ በረራዎችን በማስጀመር በየዓመቱ ከፍተኛ ገቢን እየሰበሰበ የሚገኘው አየር መንገዱ በ2014 ዓ ም 5 ቢሊዮን ዶላር፣ በ2015 ደግሞ 6.1 ቢሊዮን ዶላር ገቢ መሰብሰብ ችሏል። በያዝነው በጀት ዓመት ከዚህ የተሻለ ገቢ እንደሚያገኝ ይጠበቃል። ያለማቋረጥ ተከታታይ እድገት ማስመዝገብ በኢትዮጵያ አየር መንገድ እንዲለመድ ካደረጉት ምስጢሮች መካከል ተቋማዊ ነጻነት የሚለው ከፊት ይቀመጣል። የአድሚኒስትሬሽን ነጻነቱ በትክክል ተጠሪነቱን በማረጋገጥ ትርፋማነቱን በማረጋገጥ ከዓመት ዓመት የቀጠለ ጉዞ የማድረግ ይሄ ብቻ ሳይሆን የረጅም ጊዜ ቅድን በማካተት የረጅም ጊዜ ፕላኖችን በመያዝ ተፈጻሚነቱን እያረጋገጠ የሚቀጥል ድርጅት ነው። የሰራተኞችና የአመራሮች ጥምረት አለፍ ሲልም ባለሙያዎች በተከታታይነት የማብቃት ስራ አየር መንገዱን ነገ ያሰበው ደረጃ እንደሚደርስ ማሳያ ተደርጎ የሚወሰድ ነው። እንደ ፓይለት ሁሌም ሪከረንት ፕሮግራሞች አሉን፣ ትሬኒንግ ፕሮግራሞች አሉ። በየ6 ወር የሚሰጡ ሁሌ እነሱ ሪፍሬሽ እያደረጉን እኛን ያዘጋጁናል። አስ ኤ ፓይለት ኦልዌይስ ሬዲ መሆን አለብን ፎር ኤቭሪ ቻሌንጅ፣ ኤቭሪ ኢመርጀንሲ ሊሆን ይችላል። ኤኒቲንግ ሁሌ ማይንድ ሴታችን ሬዲ መሆን ስላለበት እነዛም ትሬኒንጎችም እየወሰድን በየጊዜው ሬዲ እንሆናለን ማለት ነው። የኢትዮጵያ አየር መንገድ በተለያየ የውጭ የሲቪል አቪዬሽን ኦቶሪቲስ የሚፈተሽ በተለያየ ጊዜ ፍተሻውን ደግሞ የሚያልፍ ደህንነትንና ሴፍቲን የሚያረጋግጥ አየር መንገድ ነው። ናይጄሪያዊ አብራሪ አዳዶቱ የኢትዮጵያ አየር መንገድ ስኬት ከሰራተኞቹና አመራሮቹ ባለፈ የኢትዮጵያን ብሎም የአፍሪካውያን ስኬት ነው ይላል። የኢትዮጵያ አየር መንገድ ሊመሰገን የሚገባው ተቋም ነው። ምክንያቱም በአፍሪካ ሕዝብን ከሕዝብ የሚያገናኝ አለፍ ሲልም አፍሪካውያንን ከዓለም እያገናኘ ያለ ተቋም ነው። አሁን ባለው ሁኔታ አየር መንገዱ የአፍሪካ የትኩረት ማዕከል ሆኗል። በዚህ አጋጣሚ መግለጽ የሚፈልገው ለአፍሪካውያንም ሆነ ለመንገደኞች የኢትዮጵያ አየር መንገድ ለደህንነትና ምቾት የሚጠነቀቅ ካምፓኒ መሆኑን ነው። ይህም የተሻለና ተመራ It's an airline to really choose as an option. የኢትዮጵያ አየር መንገድ በ2035 ያለውን የበረራ ቁጥር በእጥፍ በማሳደግ ከዓለም ምርጥ አየር መንገድ ለመሆን እየሰራው ነው ብሏል።